እሺ አሁን ያሁኗን ዘፈን ድጋማት እሺ ድጋማት ያሁን ኢጃናላልቴ ገራኮ ፍፍር ነጎቴ ሸጊቱቲያ አንገሩ ገራንኮ ባይሰካዋ ሸጊቱ ነብራ ኦልቴ ነጋመቺፍቴ ቶኪቲቲያ ኢጃናላልቴ ያውለ ካንደኛው ዙር ወደ ሁለተኛው ዙር አልፋ አል ስትባል አንተ ያስካት አልፋ አል የምትባለው ነገር ብቻ ይዘህደ ከርመ አሁን ስልክ ሲደወል ለመጣ ማለት ነው እንደዚህ መሆን የለበት አልፋ አል ከተባልክባ ጊዜ ጀምሮ ሄደ መልፋት መድከም መስራት አለበት ይሄ ጥሩ ድምጽ ብዙ ነገሮች መስራት አለበት እሺ አሁን የሚያሳልፍ ስራዎችን እንዲ በቀላሉ እንኳን በዚህ ጉሮሮ አንጎርጉረ ለተልፍ ትችላለህ ነገር ግን ካንተ መድከም የተነሳ ልንጥልህ ነበር በኔ በኩል በቃ እንደገና ተመለሰ አጥንተና የሚል ውሳኔ ላይ ሊሄድ ነበር ስለዚህ አሁን በሰማሁት ነገር ወደፊትም ደግሞ በርካታ ስራዎችን አጥንተ ተመጣለ በሚል ሐሳብ ብታልፍ ደስ ይለኛል ግዴ በኔ ማስተያየት እንደተባለው ስንፍና ነገር ይነበባል ብዙ ነገር ልትሰራም ትችልበት አቅም እንዳለህ ነው የሚሰማኛ ያሞኖ ግን የምንፈልገው ነው ያል አይደለም እየሰራ ያለው ወጣ ወረደ ግን ውስጥ ላይ ያለው አቅምና መስራት የምትችልበት መሰረት ያለህና ዘፈን የምትችልበት አቅም ያለሰው በመሆነ ትንሽ መግፋት እንዳለብን ውስጣችን ይነግረናልና ወደ ሶስተኛ ዙር እንድታልፍ እናደርግ በማስተንቀቂያ መስራት አለብህ ብዙ ነገር መጣጣር አለብህ አሁን አልፋል እሺ የማን ዘፈን ይዘልን መጣ ይሁኔ በለኝ ይሁኔ ታቋል ይሁኔ እሺ ዘፈንልን እንግዲህ እሺ እኔ አውቅበታል ሁኔው በአይኝ የፍቅሬን ጸባይ እኔ አውቅበታል ሁኔው በአይኝ የሁዴን ጸባይ ፍቅሬን ይዘሽ ሁኔ ነይ ድርበሽ ሁኔ እስቲ ባክ መጀመሪያ ዙር ያለፍከው በምን ዘፈን ነው በየትኛው ዘፈን በዚህ ነው በዚህ እስቲ በለው ብቻ ጉንፋን ይሰኛል ልጆች እኔ አውቅበታለሁ ሁኔው በይኝ የፍቅሬን ጸባይ እኔ አውቅበታለሁ ሁኔው በይኝ የሆዴን ጸባይ ፍቅሬን ይዘሽ ሁኔ ነይ አይ መቀጣቱን ካለብን እኛ እንቀጣለን እኛ ሳልፈን ኮን ለሁለተኛ ዙር ወይ ደክሞናል ወይ ደሞ አንድ ነገር እንዲያዞርብናል ማለት እንጂ ወንስ ማለፍ የሚገባ አይደለም ወደ አንደኛ ዙር እንደገና እንድትመለስ አድርገናል ማለት ስለዚህ ወደፊት ስራና ልፋና ድከምና እስቲ ደሞ እዚህ ካስተያየት ያው ለግድል ለመስፈን ፍላጎቱ ሊኖር ይችላል ያ ፍላጎት አይከለከልም ስለዚህ ያን ፍላጎትን ደሞ በሙያ የግድ ማዳበር ያስፈልጋል አሁን መለስ ብለ እስቲ ከባለሙያዎች ጋር ተገናኝ ይሄን እንኳን አሁን በዚህ ዙር የምንናገረው ነገር አልነበረም በዚህ ዙር የተጣራ ነገር ነበር እየሰማን መምጣት የነበረብን ስለዚህ እንደዚህ ብታደርግ ጥሩ ነው ነው የምለው ነው እናልተሳካ ለናው አራረለ የባ ዲሪ አቤት ማለት ዘፋኙ አዲስ ዘፋኝ ለጥለ ዘየማ ጠፍቶብኝ ስሙ ጠፍቶ ብታቆጥሩ ባታውቀው ምንም የፈተና አይደለም ዋናው ድምጥ ነው ዘፈንልኝ ነጻው ክረምት አልፎ ሐምሌናሴ ከኔ ሌላ ለትራሴ ሲበርደኝም የሚያሞክሰው የሚነግርሽ ሰረማን ተሰብስቦ ይነገርሽ ለኔ ካዘነ ልብሽ ደምቀይ ሳገቢ ከክፌ ለምን ይጥፋ እንክልፌ ክረምት አልፎ ሐምሌናሴ ከኔ ሌላ ለትራሴ ሲበርደኝም የሚያሞክሰው የሚነግረኝ ሸረማነው ተሰብስቦ ይነገርሽ ለኔ ካዘነ ልብ ደምቀይ ሳገቢ ከክፌ ለምን ይጥፋ እንክልፌ
يورس على قبي بات ببلق ورات بكرم دمنو ستاي بكنو سوي كاجال بهنو نين ديموك انسوناو نين ديموك تراسو عكس كزو طالبتين بردونا نفاسو ني بكرم ني ببرد استيت استيتني وزاد دمس ترونا وجن برد يا زي مثل الراس ما علي يقرارتكو يقرارتكو قات عمي أكتر من عمل لطفا بيسوتا دجوة أنا ورزي ما تكو مارس من من مالكين أكتر ورزا كا مارس زي ما ين أنت نقول لما أسياز مارس بيجري زملاء يا لما سارة ستكو مي كودي مثلين يا زي ما أن أيزو ساتكو أكتر عمي دجوة أبي مارس جرين كفارر جيم أوت شيء يسرط. هون يميجر كده من أمامنا دللا. تني على نينيا. دم سال. جن بتكل يمازي مهني ثا. أي رأي ليلا زفن؟ أي. أي دم سكو تزكتوال. ليلا الموكر. دم س تزكتوال يعني. هي زي ما قلت لك. دم س تزكتوال. ليلا زفن بالزفن ترجمة لا. اسكي زفن زين بلا حجر طلو تراشي تبقلاش ما تشار جمر مامتا تجمر شوي تريلينج ستارك نبرا يدمس منام اندزي يدمس تريلينج يارك كويتا لممد يارك كويتا نو نو اي منال بات كاكم بلاي تني يمجمر اكزي سوادا در زي مالس مزا ابيس تريلينج يا لزي اديس ابا على عند نجر متيچه بزي باللوبت براري ورقه تاجينچي نبر يمتاوت كذا تنتنالكمينا علفكم هيدكم مالتنا بقى اي كزي جاي يغناني ما اش اي دمص لا يونه چانا يتفطر يمسلالنا زغ نو دمص سلازي ايهن نجر يغد بلممد مفتات عللبه نو يني ابابال اشي نصا هونه اندزا عينت فتبت متا يتنيون بوتا لا لتالف تشلالن اهون گد يونه انتن نجر چانا الله سلازي تنشي كبدال ودليل عذر لأني بني قمت تنش لما استلالف كبدال نقريه الدنيا ما استعيد الدول لما استعيد متشالة نقر لبتالف متشالة بات مونتهم نقر كير قال لما متعت بيتشام سايهون يعني نهل سميت هذا لزي ما متعته دقافل لأساته ميش لبات كدمس هكار عصبان نبر واندمو بتاقين دسي لنال قندالكو دمسه بات اچه قروستنا يلو عندم vocal exercise ላይ ችግር አለው ማለት ከድምጽ ሬንጅ ከአቅም በላይ እንድትጮህ ትንሽ ከሲስተም ውጪ ደግሞ ከህጋዊ ድምጽ አሰራር ውጪ የማጥራት ነገር ተፈጥሮባል አለበለዚያ ያየር ለውጥ የትላዩ ነገሮች ብቻ ግጭት ፈጥሮ ድምጽ ልዘፈን የምችልበት መሰረት ላይ አይደለም ያለው በጣም ተጨናንቀሃልና ለሚቀጥለው ጊዜ የተሻለ ነገር ሰርተልት በጣም የምችልበት እንደወደከ አይደለም አሰብ ያለባው ወደፊት ለምዶችን አርገ በተሻለ መልኩ ለዘፈን እንችልበት እድል አለ ለዛሬ ግን አልተሳካም አመጣ እግዚአብሔር ይመስገን ከየት ነው ከወንጂ ወንጂ በጣም ጥሩ የማን ዘፈን ይዘልን መጣ እንዳለ እ እንዳለ ወጣ እሺ ዘፈንልን ነጻው እሺ አበባነሽ አበባነሽ ለበለሽ ታምራለሽ አበባነሽ አበባነሽ ለበለሽ ታምራለሽ ታዲያ ምን ያደርጋል መች ተቀስሚያለሽ አበባነሽ ጽጌረዳ አበባነሽ ነሽ ነውንዴ እንደዚህ ኮ ባዘለ ተቀሽ አበባነሽ አበል አስተት ሰማን እሺ ይቀበላል አ በማከለኛው ሬንጅ የምዘፍናቸው ነገሮች ጥሩ ናቸው كن وطا ستل ازي ود لانقانا ودمن يمكتهو نغر الله يا على اسفلاغي بلن كمنا ياو نو يدمص هنيتا سلازي يانن ودفيت استكاكله اندتمطا يميل حساب نو ني الله اه مندنو التساكم اه شي مسك شي لا نو شي